عينين فرها نبت عندنا ميت زابي سرعي يسرع لنا تدنا الليل يبدأ أنكار أنكار أودا قد أمني دبك زي درسو عني عليك I'm not going to be able to do it. Yeah, but I'm better with time together. Perfect, Xavier, Tamber, you can who will let them and all. Xavier's right, you said, I didn't know. Who lay for an alley? A batting. But you were touching who lay for an alley. Like I and Yazi and the academy to serve the Kuya for an agassi. Heno. Like in the Cabal Wallet. Can nothing go the night you with him? A batting. Can nothing happen with the night you busy? በሚያምሩ መኪናችሁ በክብር ትሄዳላችሁ እናቴን ትመኛለች ጸልያለች በቃ ወደ ገዳም እንሄድበት ጊዜ ደርሷል ያለችው ወደ ገዳም እንሄድበት ጊዜ ደርሷል ምህረቱን አምላክ ያመጣልሃል ጋሽ ቃሌ ነው አንተ ጀርባህን እንቼ ልታከማለህ በክብር እግዚአብሔር ከዚህ ብቻ ያውጣልኛ ምንም እንዳትጨነቅ ሁላችንም አንድ የሆንበት ጊዜ ነው ይበልጥ ታውቃለህ ህመም ችግር ፈተና ሲመጣ የነካደ ቤተሰብ ጊዜ አንድ ነው አይደል ይሄን አምናለሁ እንደሚያስተማር ከታተም እንዳትጨነቅ እንወዳለን ትላንት ሁሉ ነገር የነበረው ላንተ ሆስፒታል መረጣ ላይ ስለነበረ እንወዳለን የኔ ጌታ ምትሉትን ባት ይሄን ጠንካራ ንጉስ አባት ምትይዋለ ይሄ ሙዚቃ ታቀልሽ አረግ ዛሬ ነው ሰማ አረን አልደረሽበት በእኛ እድሜ ውስጥ ሁሉ አባታችን እናስተውሰው በዚህ ሙዚቃ ነው ያንተ የሆነ ሁላኛ ለጋሺ ያንተ ሆነ ለኛ ነው ሲያባት እዚህ በእኛ ውስጥ ነው ከኛ ይለየነ ሌላም ብዙ ነገሮች አሉ ታሪኩን አንድ ቀን አብረን እናወራዋለን ደናቶናለን ዘጠና ሰባትን አስተውስ ዘጠና ሁለትን አስተውስ የጥንካሬያችን ምንጭ ነህ ላንተ ምንም ዋጋ ይከፈላል ላንተ ምንም ይከፈላል አባቴ እሺ ምንም እንዳታስብ እኛ በደስታ ነን እናለቅሰው አዝነን አይደለም የኔ ጌታ እሺ በደስታ ነን እናለቅሰው ወደ ፈውስ ቦታ ነን ያለው ይሄ ፈተና ነው በቃ
ጋሽ እስጢፋኖስ ዘት 92 ላይ ታሰረ 92 90 ታሰረ ከዛ ተፈተ ከዛ 92 ካሰላ በኋላ ተመለሰ ካሰላ ከታሰርክበት በኋላ ወደ ቃሊቲ የገባህ ጊዜ ስለ ካሳ ተሰማ ካሴት አስተውሰዋለህ ቦርሳ ውስጥ አርገ ከቴፕ ሪከርደሩ ጋር አለማዩ ከገዛለ ቴፕ ሪከርደር ጋር ትንሽ የቴፕ ኤልፎን ያላ ካሳ ቴፕ ጋር ነበረ ይሄ ካሴት የነበረው ወርሳው ውስጥ አንድ ላይ አርጋ አስቀመጥከው ስለቴ ማይቆርጥ አቤት ካሰና የት ጋር ነበራችሁ ካስታውስ 17 ወሩን አላስታውሰውም በደም ግን ቀኑን ግን አደረሰው የስጢፋኖስ ልጅ ነበር የታሰረው ድጋሚ 17 ያጫትና ምጣ ካሰና የት ጋር ቤት ቁጭ ብለ ቡና ተፈልቶ ምን ተብሎ ጣጥተም ብለ ልክ ስለ ካስብ ሲያፈርስ ታበባ ላይ ነበር ያዙ ከዛ በኋላ ወሰዱን ታስተዋቀዋል የገባበትን ምናምን ባክሽታረኪ ቦርሳን አምጡልኝ ብለ ከውስጡ ካሴቱን አጥተው ነበር አልጋሽ ወዲያው ተፈታ ነገይ ነበረው ካሴት የካሳ ተሰማው ማለት አምጡልኝ ብለ ሰጠኝ ለጣራት ላይ ያችን ቴፕ ሪከርደር ድጋሚ ተፈተሰ ነበር ለጣራት ላይ ደግሞ ማትሪክስ ፈተን ያን ነገርኩሽ እና ምናምን ማትሪክስ ፈተን ማቴማቲክስ እና እንግሊዘኛ የመጀመሪያ ክላስ ፈተናችን ነበር እሱ ላይ አልወሰርኩት ቁጭ የነበር በስነ ስርዓት ሰርቼ ነበር ይወጣ ከዛ በኋላ ፈተናው ስለይ ግን ይዘጣልክሳ እንዴ እንድታልክስ እኮ አይደለም አው በጣም ተናፍቀኝ ስለ ነበር ያንተን ቴፕ ሪከርደር ነው ካሳንተ ሰማ ካሴት ይዤ ነበር ማትሪክ የገባሁት እሱን እያዳመጥኩ ነበር ማትሪክ የተፈጠንኩት ጋሽ ገብርኤል ምስክሬ ነው እውነቴን ነው የምነግርህ ዛሬ እውነት ልንገርህ ከዛ ያሉትን ፈተናዎች በሙሉ ሲሲ ነው ያመጣኋቸው ስሰራ አልነበረም አንተን ነበር አዳምጤ ነበር ዛሬም እያየሁት ናፍቀኛል እንኳን ከጠገቤ ሄደ ስለዚህ ለአንተ ህይወቴንም ብሰጥ አይቆጨኝም አባቴ ምክንያቱም አልጠግብህም አይቼህም እና ይሄ ካሴት ብዙ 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 ሞባይል ቤት ሙዚቃ ቤቶች ሁላ ፈልግ ያለው አጥቼ ያለውኝ ይህን ሙዚቃ ለማግኘት ኢንተርኔት ላይ ነው ገብቼ ሁለቷን ትራኮች ብቻ አግኝቼ ስልኬ ላይ ጫንኩት የካሳ ተሰማ ነው አለ ትራ ዛሬም ሲከፋኝ በጣም ስትናፍቀኝ እሱን ከፍቻ አዳምጣለሁ ላለፉት ሁለት አመታት አሞኝ እስከተኛበት ሰዓት ድረስ አይንን ፈርሃ ነበር አንተን ማየት ስትመጣ እንኳን ሸሸሻለሁ ግን ሙጥዬ ግን አዳምጠዋለሁ ለምን ናፍቆቴን እንድረሳው አሁን ግን ትድናለህ አባቴ አጥራ ፈቀኝም ከዚህ በኋላ አግረሰር ነኝ ገዛልሃለሁ ጋሺ ነገራችን ላይ 72 አመት ሲኖር አንድ ቀን ሆስፒታል ተኝቶ ያቀመኝ አባቴ በጣም የሚገርመው እሱ ነው ያለ ጉንፋን ያቆም ያለ ጉንፋን ታማ ያቀመኝ አባቴና ድንገት ነው የተፈጠረው ብዙ ነገር ድንገት ነው አየር ያጣው የኔ አባቴ አባታችን ድንገት አየር አጣ ድንገት መተንፈስ አቃተው ድንገት ብዙ ነገር በአንድ በሁለት ቀን ልዩነት ውስጥ ታሪክ ሊለወጥብን ሆነብን ድንገት ከህይወት ወደ ሞት ሊሄድብን ሆነና በጣም ተደናገጥን አላሰብነው ነው በቃና መናገር አቃተው ያ ሁሉ አንደበተ ርቱነቱ ጠፍቶ ዝግት ሆኖ በምልክት ብቻ ሲያወራን እኛም የት እንግባ ብቻ እግዚአብሔር የተመሰገነ ይሁን ብቻ ይህን ፈተና ያሳልፍልን ከባድ ጊዜ እያሳለፍን ያለ ነው ተመስገን ስለሚሆነውም ስለሆነውም ነገር ተመስገን እኔ አባትም እንወድሃለን እኮ አንተ ትድናለህ አይዞ ጀግና ጀግና ልጆች ፈጥረሃል አሳድገሃል ስለዚህ አንተ ምንም አትሆንም ከዚህ በኋላ በአስተማማኝ እጅ ላይ ነህ ከፈጣሪ ቀጥሎ ማለት ነው ፈጣሪ ከአንተ ጋር ይሁን አባት ምንም ማለት ነው ፈጣሪ ከአንተ ጋር ይሁን እንደ ልብህ ያርግልህ ንጹህ ልብ ነው ያለን እንደ ንጹህ ልብነት ያርግልህ ከዚህ በኋላ እናለቅስም አባት እናለቅስም ለሚሆነውም ለሁሉም ነገር ሁሉ እግዚአብሔር ይመስገን አምላክ ይመስገን ፈጣሪ ይመስገን እንወዳለን አባት